ጦርነቱ ባስከተለው ከፍተኛ ጉዳትና ቀውስ ለፍተው ጥረው ግሮ ካፈሩት ሀብት ንብረታቸው ተነጥለው ከራሳቸው አልፈው ለሌሎች ሲተርፍ የነበሩ አሁን ላይ በከፋ ችግርና መከራ ውስጥ ሆነው ከረጅነት ወደ ተረጅነት ተለውጠው አይገፉት ህይወት እየገፉ ይገኛሉ እያሳለፉት ያለው ህይወት ከጊዜ ወደ ጊዜ እየተባባሳ አሁንም ትምህርት ተጀምሮ የአንድ ወር እድሜ ቢያስቆጥርም ልጆቻቸውን ያላካተተ በመሆኑ ልጆቻቸው ለከፋ የስኖልቦና ችግር እየተዳረጉ ነው ሲሉ ያነጋገር ናቸው የሰሜን ምዕራብ ትግራይ ላይ ተፈናቃይ ወገኖች ገልጸውልናል ቁምሃለለውም ደቅናውን ከምሰው ልጆቻችን ልክ እንደ ሌሎች የትግራይ ህጻናት መማር አለባቸው በጦርነቱ ምክንያት ሶስት ዓመት ሙሉ ከትምህርት ገበታ ርቀው የቆዩት አሁንም አለመማራቸው በጣም ከፍቶናል ስለዚህ መንግስት መፍትሄ ማበጀት አለበት ተጀሚሩን ሶስት ዓመት ገይሮም የምተምትምሃሮ ናና ካብዚ ይምሃሩ ከወገን ትምር ተጀምሯል የኛ ልጆች ግን ላለፉት አመታት ሳይማሩ መቆየታቸው ሳይንስ አሁንም እየተማሩ አይደለም እዚህ ያለው ህይወትም የተመቻቸ አይደለም ትምርትም እያገኙ አይደሉም ይህ በመሆኑ ያሳዝናል ችግሮቻችን ተባብሰውና በአይነትም በዝተው የምንኖርበት መጠለያ ጣቢያም የተማሪዎች መማሪያ ክፍል በመሆንና ክረምት እየገባ ስለሆነ በከባድ ስቃይ ውስጥ ሆነን ለከፋ ችግርና ጭንቀት ተዳርገናልም ሲሉ ይናገራሉ ካብ ልመናስ እንደልልና ከተረጂነት መላቀቅ እንፈልጋለን ክረምት እየገባ ነው ተማሪዎችንም ትምህርት ጀምረዋል ሲማሩበት የነበረ ክፍል ውስጥ መኖራችን ክፍላችን እያሉ እየተመላለሱ ያዩናል እኛም እየተረበሽን ነው ነውሰ አለዋ ኣለዋ ኣደ በዚህ ቦታ ላይ ነብሰ ጽሮችና ህጻናት ልጆች የያዙ እናቶች አሉ የምንተኛበት ቦታ የለንም ሽንት ቤትም የለውም የመጠጥ ውሃም የለውም የጉድጓድ ውሃ ነው እየተጠቀምን ያለ ነው እሱም በንጽህና ስለማይያዝ ለከፋ የጤና ችግር እየተጋለጥን ያለ ነው አሁንም የሰላም ስምምነቱ ያተገባበር ሂደት ዳግም በማጤን ክረምት ከመግባቱ በፊት ቦታችን ከጠላት ነጻ እንዲወጣና ወደ ቀያችን እንድንመለስ የሚመለከታቸው አካላት አፋጣኝ መፍትሄ እንዲሰጡን እንጠብቃለንም ብለዋል ያለፈው አልፈዋል። ቀጣይ ዘመን ተመሳሳይ ከባድ ህይወት እንዳናሳልፍ ከተፈለገ ዘንድሮ ወደ ቤታችን መመለስና እርሻችን ማረስ እንፈልጋለን ፍታሕ ክበና ዝኽእል ዳ ኣብዛ ዝሓፀረት መዓልትስ መፍትሄ ባጭር ጊዜ ወደ ቦታችን መመለስ ነው ወደ ቦታችን የመመለስ ስራውን እንደጀመሩት አጠናክረው እንዲቀጥሉበትና መንግስት ከጎናችን በመሆን እንዲያግዘን እንፈልጋለን